ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ልላችሁ ወዳለሁ። ከሐምሌ 1 እስከ 7 ቀን ድረስ የታወጀውን የወንጌል ስርጭት ሳምንት በመመለከት ሁላችንም በዚህ የወንጌል ምስክርነት አገልግሎት መሳተፍ እንድንችል ለማበረታታት ጥቂት ነገር ለማለት ስለፈለግኩ ነው በፊታችሁ የቀረብኩት። ወንጌልን መመስከር ካሁን በፊት እንደተባለ ሁሉ የቤተክርስቲያናችን የቃለ ሕይወት እስትንፋስ ነው ማለት ይቻላል። ቤተክርስቲያን የተመሰረተችበት ዋና ሂደት ጌታን ያመኑ ሰዎች ወዲያው ወንጌልን በመመስከር በየስፍራው ይዘው የክርስቶስን ኢየሱስን አዳኝነት ምስራች ይዘው በመሮጣቸው ነው። ይህ ኃላፊነት በእያንዳንዳችን ላይ ያለ፣ ለጥቂት ሰዎች የተተወ ሳይሆን በእያንዳንዳችን ላይ ያለ ኃላፊነት ነው። ወንጌል እንዴት እንመሰክራለን ልትሉ ትችላላችሁ። ጥቂት ነገር ብቻ ማለት እፈልጋለሁ። አንደኛ ወንጌልን በአንደበታችን መመስከር አለብን። ሰው በአፉ መመስከር አለበት። በልቡ ያመነውን በአፉ መመስከር አለበት። በአፉ የማይመሰክር ክርስቲያን ስለ ክርስቶስ ኢየሱስ አዳኝነት ማወቁን ማመኑን ማረጋገጥ አይቻልም። የሚመሰክርልኝን እኔ በመጨረሻው ቀን በአባቴ ፊት እመሰክርለታለሁ ብሏልና። ስለዚህ ሰው በአፉ መመስከር አለበት። እንዴት እንመሰክራለን ለምለው በዚህ 7 ቀናት ውስጥ በጾምና በጸሎት በመሆን እኛ የምንመክረው ቢቻል ከግንኙነቶቻችን ብንጀምር፣ ከቤተሰብ፣ ከጓደኞቻችን፣ ከስራ ባልደረቦቻችን፣ ከምናውቃቸው ሰዎች ነገራቸውን፣ ሁኔታቸውን በደንብ የምንረዳቸውን ሰዎች ቀርበን ልናናግራቸው የምንችላቸውን ሰዎች ቀርበን በብዙ ጸሎት ለጌታ አሳልፈን በመስጠት ብንመሰክርላቸው ሰዎች ወደ ጌታ የመምጣት እድል ይኖራቸዋል። በሁለተኛ ደረጃ ወንጌልን ሁልጊዜ ስንመሰክር ሰዎች የተለያየ ፍላጎት ያላቸው ሰዎች ያጋጥሙናል። የተቸገሩ ሰዎች ሊያጋጥሙ ይችላሉ። የታረዙ፣ የተራቡ፣ የተጠሙ ሰዎች ሊያጋጥሙ ይችላሉ። የታመሙ ሰዎች ሊያጋጥሙ ይችላሉ። ወንጌላችን በአፍ ብቻ የሚመሰክር አይደለም፣ በስራ የሚገለጥ ነው። ስለዚህ ካለንን የማካፈል ነገር ምክር ሊሆን ይችላል፣ አብሮ መሆን ብቻ ሊሆን ይችላል። ኃጢአት በማይሆን ነገር በሙሉ ከምንመሰክርላቸው ሰዎች ደስታና ሀዘን ጋር አብሮ መሆንን ይጠይቃል፣ ያለንን ማካፈል ይጠይቃል። ተቸግሮ እያለ ሂድና እሳት ሙቅ ብንለው ወንጌላችን እግር ያጣል። መስጠት ለወንጌል እግርን መስጠት እንደማለት ያክል ነው። ለዚሁም ነው ሐምሌ 7 ቀን በመጨረሻው ዕለት የዓመቱን መጀመሪያ ስለሆነ ሁላችንም ለወንጌል አገልግሎት የምንሰጥበት ይሆናል። ይሄ ቤተክርስቲያናችን ለምታደርገው የዓመታዊ የወንጌል አገልግሎት የምንሰጠው የመጀመሪያው ስጦታችን ስለሚሆን ነው። አንደኛ። ሁለተኛ፣ ለወንጌል ተልእኮ የተላኩ ብዙ ሰዎች ልክ አሁን እንደተናገርኩት የተለያየ ፍላጎት ያላቸው ሰዎች ያጋጥሟቸዋል እና እነርሱን አይተው ከንፈር መጠው መሄድ የለባቸውም። በምንችለው አቅም ሁሉ ለወገኖቻችን መድረስ ስላለብን ከዚሁ ከምንሰበስበው የምናገኘው ነገር ነው እና በየአጥቢያው ይህንን ትኩረት ተሰጥቶ የሐምሌ 7 ቀን አገልግሎት ሁላችንም ብንሰጥ፣ የወንጌል ማህበርተኝነት የዓመቱን ያልከፈልን ሰዎች ብንኖር፣ በዚህ ቀን ብናጠናቀቅ፣ ሌላም እግዚአብሔር ባበለጸገን መጠን መቼስ ለወንጌል ክርስቶስ ኢየሱስ ሕይወትን ሰጥቷልና እኛ እግዚአብሔር ባበለጸገን መጠን ካለን ጥቂቱን ለወንጌል ብናደርግ ምንም የምንጎዳው ነገር የለም። ይልቁንም የእግዚአብሔር መንግስት መምጫ እናፋጥናል እና በዚህ እንድትበረቱ በጌታ ፍቅር ልናሳስባቸው እንወዳለን። ሌላው መቼም ስለ ወንጌል ስነሳ የግድ ማንሳት ያለብን ነገር አለ። በዚህ ዘመን ወንጌላችን ኃይል ያጣበት ሰዎች እናምናለን እያሉ በጌታ ነን እያሉ ህይወታቸው፣ ምስክርነታቸው ለዛ የማይበቃ ሆኖ ስለሚገኝ የወንጌል እንቅፋት እንሆናለን። ይሄ ከሐምሌ 1 እስከ 7 ቀን ያለው ጊዜ ራሳችንም የምንመለከትበት ቢሆን በህይወት መመስከር ትልቁ የወንጌል መሰረት ነው። ባለንበት ስፍራ፣ በአገልግሎታችን ስፍራ፣ በመስሪያ ቤታችን፣ በምንሰራበት ቦታ፣ በትምህርት ቤት፣ በቤት፣ በጎረቤት፣ በማህበራዊ ኑሮ ሁሉ ኢየሱስን የሚገልጥ ህይወት መኖራችን
በጣም አስፈላጊያችን ነው። ይሄ ሳምንት ይህንን ማስታወሻ ቢሆንን የምንጀምርበት ቢሆንን ያበላሸነው ነገርም ካለ ከጌታ ጋር የምናስተካክልበት ቢሆን መልካም ነው ይላሉ። ስለዚህ ወንጌልን በህይወት መመስከር ጉልበት ይሰጣል ወንጌል እና ሰዎች ለወንጌል አላማ የሚበጅ የሚበቃ ህይወት እንድኖረን ላበረታታችሁ ወዳለሁ። በመጨረሻ መቼም ስንመሰክር ጌታ ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። የምንመሰክረው ቃል ፍሬ እንደሚያፈራ ልክ ተዘርቶ እህል ተዘርቶ ፍሬ እንደሚያፈራ የእግዚአብሔር ቃል እንደዚሁ በከንቱ እንደማይመለስ ልናውቅ ይገባል። በዚህ ልንታመን ይገባል። የእኛ ስራ አይደለም ሰዎችን ወደ ጌታ ማምጣት። የእኛ ስራ አይደለም ሰዎችን መፈወስ። የእኛ ስራ አይደለም የተለያየ ችግር ባለባቸው ሰዎች ላይ መፍትሄ መሆን። ያ የጌታ ስራ ነው። ነገር ግን እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለው ጌታ በጸጋውና በመንፈሱ ከኛ ጋር እንዳለ ልናምን ይገባል። አምንም በድፍረት በጌታ ፊት ይህንን ጸጋ ልናካፍል ይገባል። ሰዎች ወደ ጌታ መምጣት የሚፈልጉት ያለ ምክንያት አይደለም። ነፍሳቸው ትፈልጋለች፣ የተለያየ ችግሮች ይዟቸው ተጨንቃለች። እና ለዛ መፍትሄ መሆን የምንችለው እግዚአብሔር የሰጠንን ጸጋ መጠቀም ስንችል ነው። ስለዚህ በመንፈሱ ኃይል በጌታ ፊት ሁል ጊዜ ዝግጁ ልንሆን ያስፈልጋል። ምክንያቱም ያመኑትን ምልክቶች ይከተላሉ ተብሎልናል። የተለያየ ምልክቶች እንደሚከተሉ ወንጌል ስንመሰክር ኃይል እንዳለው፣ የመፈወስ ኃይል እንዳለው፣ ሰዎችን ከጭንቀት የማውጣት ኃይል እንዳለው፣ የተለያዩ ነገሮችን በወንጌል ብዙ መፍትሄ እንዳለው እኛ መጀመሪያ ማመን አለብን። ይህን ደግሞ ለሰዎች በጌታ ኃይል ማካፈል መቻል አለብን። ይህንን ብናደርግ ቀደም ሲል እንደተገለጠው እስከ መቶኛ ዓመት ድረስ የኢትዮጵያ ቃለ ሕይወት ቤተክርስቲያን አባላትን ቁጥር በእጥፍ የኢትዮጵያ ቃለ ሕይወት ቤተክርስቲያን አጥቢያዎችን ቁጥር በእጥፍ ልናሳድግ እንችላለን። ለኢትዮጵያ ቃለ ሕይወት ቤተክርስቲያን ብቻ አይደለም። ይህ በዚህ የወንጌል ሳምንት በተቻለ መጠን ከመሰል ቤተክርስቲያናት ጋራ በጋራ የመመስከር እድል ካለ፣ በጋራ ወንጌልን የማሰራጨት እድል ካለ ይህንን ሁሉ መንገድ ልንጠቀም ይፈልጋል። በየአጥቢያዎቻችን አገልጋዮቻችን በሚመሯችሁ መንገድ የቤተክርስቲያናችን ምእመናን በእነዚህ ሰባት ቀናት ለወንጌል ራሳችሁ እንድትቀድሱ በጌታ ፍቅር ልንጠይቃችሁ እንወዳለን።